አንድ ነገር ያሳየኛል ጌታ ኢየሱስ በኢትዮጵያ ባየር ላይ ሲሄድ አየሁት እንዲያለኝ ጌታ ለምድሪቱ የገባሁት ኪዳን ፈጽማለሁ አለኝ ጊዜው ደርሷል አለኝ አረ ሃሌሉያ ታስታውሱ እንደሆነ ኢትዮጵያ ውስጥ ችግር በነበረ ጊዜ ኦሮሚያ ክልል መውጣት መግባት ባልተቻለ ጊዜ ሰላም ነው ይል ነበር አለም ጌታ ነው አይደለም ሁኔታውን አትመልከት አምላክ ከሁኔታ በላይ ነው ከመረጃው በላይ ነው አሁን ደግሞ የበለጠ ለምድሪቱ የተነገረው ከዘመናት በፊት ከአባቶች ከእግዚአብሔር ቃል ጀምሮ የኢትዮጵያ ተስፋ ይፈጸማል ምንም አይሰማም አሜን ትንቢት መጣልኝ አሜን አሜን ትንቢት መጣልኝ አሜን ድምፅ መጣ አሜን እግዚአብሔር እንዲህ አለኝ የምድሪቱን በረከት ማድኑን ማውጣት ሲጀምር ለኢትዮጵያውያን ደሞዝ ብቻ አይደለም ከሚመጣው ማድን የዜግነት ይከፈላቸዋል አለኝ አረ በደንብ አሜን በላይ የዜግነት ለኢትዮጵያውያን ያከብራለሁ አለኝ